ሰላም ውድ አዲስ ፋክት ቤተሰቦች የሰዓቱን አሁን መረጃ ዜናዎች ይዘን መተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን። አብራችሁን ቆዩ። ግብጽ ዛሬ ፋንዳ ደረገችው ኮነ በትግራይ ክልል 10 ሚሊዮን ዶላር አደጋ ገጥሞታል ብላለች። ለመሆኑ ግብጽ በትግራይ አደጋ ገጠመ ያለችው ገንዘብ ምንድነው? ይህን ተከትሎም ግብጽ አለማቀፍ ጥበቃ በትግራይ እንዲገባ ጠይቃለች። በዝርዝር እንመለስበታለን። ዋት የሮኬት ጥቃት ከፈጸመች በኋላ በተለያየ ሁኔታ ያሰበችውን ሳይሆን ያልጠበቀችው የገጠማት ይገኛል። በርካታ ያለማገራት ውግዘት ያደረሱባት ይገኛሉ። ዋት ግጭቱን ለማስፋትና የጎረቤት ሀገራትን ጉትቶ ለማስገባት ያደረገችው ሙከራ ራሷን ጉድ እየሰራት ያለ ይመስላል። ማምሻውን ሁለት ሀገራት በጉዳዩ ላይ አቋማቸውን አሳውቀዋል። በዝርዝር እንመለስበታለን። መንግስት በማይካድራ በህዋት ተጨፈጨፉ ስለተባሉ ሰዎች ቁጥር ይፋ አድርጓል። በአዲስ አበባ ከተማ ጸጉረ ልውጥ ሰዎች የተበራከቱ ነው ያለው ፖሊስ የጦር መሳሪያ በተለየና የማይጠበቅ መንገድ ያገኘ እንደሆነ ማሳውቋል። አያይዞም ህዋትና ወነክሸኔ በከተሞች አካባቢ ስላሰቡት ሴራም ተናግሯል። ዝርዝራችን ሽፋን ይሰጣል። መከላከያ ሰራዊት ህዋት ለጦርነት የተጠቀመባቸው ካሉ የጦር መሳሪያዎች ምን ያክሉን በቁጥጥር ስር መዋል እንደቻለ ይፋ አድርጓል። ጽንፈኛው ቡድን ክልሉን ያለውጣት ሊያስቀረው ነው ሲሉ ከህዋት ልዩ ኃይል የተማረኩና እጅ የሰጡ አባላት ተናግረዋል። ሌሎችንም መረጃዎች አጋልጠዋል። በዝርዝር እንመለስበታለን። ወደታዳሚያን ከላይ ሰማችኋቸውን እንዲሁም ሌሎች አጫጭር ዜናዎችን በዝርዝር እንመለከታለን። አብራችሁን ቆዩ። የህዋት ቡድን ያሰማራቸው ሉያሎችን በመደምሰስ በሽዎች የሚቆጠሩ ለውጊያ ሲጠቀሙባቸው የነበሩ የጦር መሳሪያዎች በቁጥጥር ስር ውለዋል ተባለ። የታጣቂው ህዋት ልዩ ኃይል በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይልና በሚሊሻ አባላት የተደመሰሰ ይገኛል ነው የተባለው። በዚህ ታላቅ ጀብድ ሰራዊቱ የህዋት ስግብግብ ኃይል ለጦርነት የተጠቀመባቸው የነበሩ ከ230 በላይ ክላሽንኮቭ፣ ከ1000 በላይ የእጅ ቦምብና ሌሎች ተተኳሽ መሳሪያዎችን በቁጥጥር ስር መዋሉን የደቡብ እዝ የሰው ሀብት ልማትና የሚዲያ አስተባባሪ ኮሎኔል ደጀኔ ጸጋ ተናግረዋል። የተከይደ ባለው ህግ የማስከበር ለህሉና ዘመቻ የአማራ ልዩ ኃይልና የሚሊሻ አባላት በተሰጣቸው ቀጠና በጠላት ላይ ከባድ ወታደራዊ ጥቃት በመፈጸምና በመደምሰስ ግዳጃቸውን በብቃት እየፈጸሙ መሆኑንም አመልክተዋል። የመከላከያ ሰራዊት የአማራ ልዩ ኃይልና የሚሊሻ አባላት በተነገ አፋኝ ቡድን ላይ ያከናወኑ ባለው ህግ የማስከበር ለህሉና ዘመቻ የአካባቢው ህዝብ የምግብና ሌሎች ድጋፎችን እያደረገ መሆኑንም አብመድ ዘግቧል። በሌላ በኩል የትምህርት አንዱ ቅርንጫፍ የሆነው የሱር ኮንስትራክሽን ድርጅት ውስጥ በቃፍታ ወመራ በርካታ የጦር መሳሪያ መያዙም ነው የተገለጸው። የሱር ኮንስትራክሽን ድርጅት ከባከር ቃፍታ አዲረመጽ የመንገድ ስራ ተረክቦ የገነባው ካምፕ በአማራ ልዩ ኃይል ሲፈተሽ የተለያዩ ጦር መሳሪያዎች ተገኝተዋል ተብሏል። የአማራ ልዩ ኃይል የዘመቻ ኃላፊ ኮማንደር ምስጋናው ተሰማ እንደተናገሩት የኮንስትራክሽን ድርጅቱ መንገድ ገነባለው ማለት የጦር መሳሪያ በማከማቸት የህወሓት የጦር አጋዥ በመሆን ሲሰራ እንደነበር በካምፑ ፍተሻ ስናደርግ ያገኘነው የጦር መሳሪያ ማሳያ ነው ሲሉም ተናግረዋል። በማይካድራ ጥቃት 500 ሰዎች ላይ ጉዳት መድረሱን መንግስት ይፋ አደረገ። የአስቸኳይ ጊዜ አዋጅ ኮማንድ ፖስት ቃል አቀባይ አምባሳደር ሬድዋን ሁሴን ዛሬ በሰጡት መግለጫ በማይካድራ ጥቃት 500 ሰዎች ላይ ጉዳት መድረሱን ይፋ አድርገዋል። የፌደራል መንግስት ኃይሎች በምዕራብ በኩል ከህወሓት ኃይሎች ጋር በነበረው ውጊያ የህወሓት ኃይሎች ሲሸሹ በማይካድራ በሚገኙ ሰዎች ላይ ማንነትን መሰረት ያደረገ ጥቃት ማድረሳቸውን መንግስት ገልጾ ነበር። አምነስቲ ኢንተርናሽናል በበኩሉ ጥቃቱ በህዋት ኃይሎች መፈጸሙን ጠቅሷል። አምባሳደር ሬድዋን በሰሜን እዝ መከላከያ ሰራዊት ላይ ጥቃት መፈጸሙን የተናገሩ ሲሆን ምን ያክል የሚለውን ግን አልገለጹም። የተገደሉት ወታደሮች ቁጥር ወሳኝነት የለውም፣ ጉዳዩን የሀገር ክህደት ወንጀል ከመሆን አያስቀረውም ብለዋል አምባሳደር ሬድዋን። አምባሳደር ሬድዋን ኡጋንዳ ልታደራደር ነው ለሚለው ዘገባ ምላሽ ሲሰጡም ኢትዮጵያ ኡጋንዳን ለድርድር እንዳልጠየቀችና ህገ ወጦች ወደ ህግ ሳይቀርቡ ድርድር እንደማይኖር ግልጽ አድርገዋል። የስፔን መንግስት በኤርትራ ላይ ህወሓት ፈጽማለች የተባለውን የአየር ጥቃት አወገዘም። የኢትዮጵያን የግዛት አንድነትና ህገ መንግስታዊ ተቋም የሚያከብር መፍትሄ እንዲፈለግ ዛሬ ባወጣው መግለጫ ጠይቋል። የስፔን መንግስት ህዝባዊ ወያኔ ሓርነት ትግራይ ህወሓት በኤርትራ ላይ ፈጽሞታል የተባለውን የሚሳኤል ጥቃት ያወግዛል ያለው መግለጫው ቀውሱን ከማባባስ እንዲገታም ጠይቋል። የስፔን መንግስት እንዳለው የኢትዮጵያን የግዛት አንድነትና ህገ መንግስታዊ ተቋም የሚያከብር መፍትሄ ሊፈለግ ይገባል። ስፔን በዚህ ረገድ የአፍሪካ ህብረትና የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣናት ኢጋድ የሚወስዱትን እርምጃ እንደምትደግፍም አስታውቀዋል።
በታዘ ዜና የጀርመን ውጭ ጉዳይ ሚኒስትር በአማራ ክልል በሚገኘው አውሮፕላን ማረፊያዎችና በኤርትራው አና ከተማ አስመራ ላይ የተፈጸመው ጥቃት ነው ግዟል። የጀርመን ውጭ ጉዳይ ሚኒስትር ቃል አቀባይ ክርስቶፈር ቡርገር ህዋት ግጭቱን ለማስፋትና የጎረቤት ሀገሮችን ጎትቶ ለማስገባት የሚያደርገው ሙከራ እጅግ አሳሳቢ ነው ብሏል። ሁኔታው በተለይ ህዝባዊ ያናርነት ትግራይ ህዋት ግጭቱን ለማስፋትና ጎረባች ሀገሮችን ጎትቶ ለማስገባት የሚያደርገው ሙከራ ስጋት የሚፈጥር ነው ብለዋል ቃል አቀባዩ። የህዋቱ መሪ ደብረጽዮን ወደ ኤርትራ ዋና ከተማ አስመራ ሚሳኤል መተኮሱን አረጋግጠው ተጨማሪ ተመሳሳይ ጥቃት ሊፈጸም እንደሚችል አስጠንቅቀዋል። ባለፈው ቅዳሜ ምሽት በአስመራ ላይ ጥቃት መሰንዘሩን የተሰማው የኢትዮጵያ ፌደራል መንግስትና የትግራይ ኃይሎች ኃይለኛ ውጊያ ከጀመሩ በኋላ ነው ተብሏል። የጀርመን ውጭ ጉዳይ ሚኒስትር ቃል አቀባይ በአማራ ክልል በሚገኙ አውሮፕላን ማረፊያዎችና በኤርትራ የተፈጸሙና ህዋት ኃላፊነት የወሰደባቸው ጥቃቶች አጥብቀና ወግዛለን፣ ሁኔታውን ለማረጋጋትና መፍትሄ ለማበጀት ፖለቲካዊ ሂደት ያስፈልጋል ሲልም ዛሬ በበርሊን ከተማ ለጋዜጠኞች ተናግረዋል። ባራዳ ክፍለ ከተማው ልዩ ቦታው ደጎላ አደባባይ ተብሎ በሚጠራው አካባቢ ፖሊስ ፈንጂ አመከነ በሚል በተለያዩ ማህበራዊ ሚዲያዎች የተለቀቀው መረጃ አስተኛ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ዛሬ ህዳር 7 ቀን 2013 ዓ.ም ባራዳ ክፍለ ከተማ ወረዳ 10 ፒያሳ ደጎላ አደባባይ አካባቢ ከሰዓት በፊት በጎዳና ላይ ተዳዳሪ የሆነ አንድ ግለሰብ በማዕድን ውሃ መያዣ ላስቲክ ድራፍት በመግዛት ለመጠጣት ወደ አንድ ጥግ መሄዱ ያጠራጠራቸው በአካባቢው በጫማ ማስዋብ ስራ ላይ የተሰማሩ ወጣቶች ለፖሊስ ባደረሱት ጥቆማ የአካባቢው ፖሊስና የፌደራል ፖሊስ ፈንጂ አምካኝ ባለሙያዎች ቦታው ላይ በመገኘት ተከሰተ የተባለውን ማረጋገጥ መቻላቸውንም ኮሚሽኑ አስታውቋል። ካለው ወቅታዊ ሁኔታ አንጻር አካባቢያቸውን በንቃት የሚጠብቁ ወጣቶች መበራከታቸው የሚደነቅ መሆኑን የገለጸው የአዲስ አበባ ፖሊስ ኮሚሽን የሰጡትን መረጃ በመንተራስ ፖሊስ ባረጋገጠው መሰረት በላስቲክ የተሞላ ድራፍት ቢራ እንጂ ፈንጂ አለመሆኑን ህብረተሰቡ እንዲገነዘብ ሲል አሳስቧል። ህብረተሰቡ በተለያዩ ማህበራዊ ሚዲያዎች በሚለቀቁ ሐሰተኛ መረጃዎች እንዳይደናገጥም የአዲስ አበባ ፖሊስ ኮሚሽን መልእክት አስተላልፏል። የኦነግ ሸኔና የህወሓት ቡድኖች በከተሞች የሽብር ጥቃት ለመፈጸም እየሰሩ መሆኑን የፌደራል ፖሊስ አስታወቀ። በሽብር ተግባር ላይ የተሰማሩት የኦነግ ሸኔና የህወሓት ቡድኖች በከተሞች ፍንዳታዎችን በማድረስ የሽብር ጥቃት ለመፈጸም እየሰሩ መሆኑን የፌደራል ፖሊስ ኮሚሽን አስታውቋል። ይህንን ለመከላከል በከተሞችና በኬላዎች ፍተሻ የማጠናከር ስራ እየተሰራ መሆኑም ተገልጿል። በተለይ በአዲስ አበባ ከተማ ጸጉረ ልውጥ ሰዎች እየተበራከቱ መሆኑን የገለጸው ፖሊስ በርካታ ተጠርጣሪዎችን በቁጥጥር ስር መዋሉንም አስታውቋል። በከተሞች በርካታ በፌስታልና በጆንያ የተጠቀለሉ የጦር መሳሪያዎች በየቦታው የተገኙ መሆኑንም ተገልጿል። ከዚህ ጋር በተያያዘ አከራዮች ስለሚያከራዩ ሰው በቂ መረጃ እንዲኖራቸው ፖሊስ ጥሪ አቀርቧል። በሌላ በኩል ካሁን ቀደም በተሰጠ መግለጫ 14 የግል ጥበቃ አገልግሎት የሚሰጡ ተቋማት መታገዳቸው ይታወቃል። ነገር ግን የህወሓት ተልዕኮ ያልተቀበሉና በተቋማቱ በሰላማዊ ሁኔታ ስራቸውን ሲሰሩ የነበሩ ጥበቃዎች በሚሰሩበት ተቋም ስራቸውን እንዲቀጥሉ መደረጉ በመግለጫው ተብራርቷል። ከኤምባሲዎች እንደ አፍሪካ ህብረት ካሉ አለማቀፍ ተቋማትና ባንኮች የሚሰሩ የጥበቃ ሰራተኞች ስራቸውን እንዲቀጥሉ የተደረገው ከተቋሙ ጋር በመነጋገር እንደሆነም ተገልጿል። ይሁን እንጂ ህወሓት እነዚህ ቡድኖች ተቋሙን ለቃችሁ ውጡ የሚሉ ጅምብር የፈጠረ መሆኑ በመግለጫው ተመልክቷል። ከመስከረም 2012 እስከ መስከረም 2013 ብቻ በመንግስትና በግል ተቋማት 169 ጊዜ ዘረፋ እንደተካሄደ በመግለጫ የተጠቆመ ሲሆን በዘረፋው ከተሳተፉት መካከል 80 በመቶ የሚሆኑት በግል ጥበቃ ሰራተኞች የተካሄደ እንደሆነም ተገልጿል። አሁን አገልግሎት እየሰጡ ያሉ 288 ተቋማት ማሟላት ያለባቸውን መስፈርት ካሟሉ በማጣራት ላይ የተሰማራ እርምጃ መውሰድ እንደሚቀጥልም ተገልጿል። ዘገባው የኢቢሲ ነው። በምዕራብ ወለጋ ዞን የኦሮሚያ ልዩ ኃይል በወሰደው ህግን የማስከበር እርምጃ 36 የጁንታው ተላላኪ ሸኔ ታጣቂዎች ሲደመሰሱ 169 ታጣቂዎች መማረካቸውን የኦሮሚያ ኮሚኒኬሽን ቢሮ አስታውቋል። ለጁንታው ተላላኪዎች ድጋፍ በመስጠት የተጠረጠሩ 96 ሰዎችም ተይዘው ጉዳያቸው እየተመረመረ መሆኑ ተገልጿል። በፍርድ ቤት የዋስትና መብት ተፈቅዶላቸውና የዋስትና ሁኔታውን አሟልተው ከእስር እንዲለቀቁ ፍርድ ቤት ትዕዛዝ የሰጠላቸው ሰዎች በእስር እንዲቆዩ መደረጉ ፍትህን የሚያጓድልና ሰብአዊ መብቶችን የሚጥስ ተግባር ነው ሲል ካሁን ቀደም ያስታወቀው የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል የተጠርጣሪዎችን የዋስትና መብት መከበሩ እንዲረጋገጥ ጥሪ አቅርቧል። ኮሚሽኑ የክልሉ ስራ አስፈጻሚና የፍትህ አካላት የተጠርጣሪዎች የዋስትና መብት መከበሩን እንዲያረጋግጡም ጠይቋል። ስለ ሁኔታው ለሚመለከተው የክልሉ ኃላፊዎች በማሳወቅ ክትትሉን መቀጠሉን ያስታወቀው
ያስታወቀው ኮሚሽኑ የተወሰዱ አበረታች ርምጃዎች ቢኖሩም በተለይ የዋስትና መብት ተፈቅዶላቸው አሁንም ድረስ በእስር የሚገኙ ሰዎች አሉ ብለዋል። ከነዚህ መካከለም ያቶልደቱ አያሌውና የዶክተር ሁሴን ከደር ጉዳይ አፋጣኝ ልባት የሚሻመውኑንም ነው ኮሚሽኑ ያስታወቀው። አቶልደቱ ከአምሌ 18 ቀን 2012 ዓ.ም ጀምሮ በቢሾፍቱ ከተማ በእስር ላይ ይገኛሉ። ፍርድ ቤት በዋስትና እንዲፈቱ ተደጋጋሚ ትዕዛዝ ቢሰጥም ውሳኔው ተግባራዊ ሳይሆን ቀርቶ በክልሉ ጠቅላይ ፍርድ ቤት ተጨማሪ ክስ ተመስርቶባቸው አሁንም በድጋሚ ባቀረቡት የዋስትና ጥያቄ ላይ ውሳኔ ለመስጠት ለዳር 18 ቀን 2013 ዓ.ም ቀጠሮ ተሰጥቷቸዋል። የጽንፈኛው የህዋት ቡድን የትግራይ ወጣቶችን እኔ ከሌለው መኖራት ችሉም ይያለ የተሳሳተ አመለካከት እንዲኖራቸው ሲሰራ መቆየቱን በቁጥጥር ስር ያሉ የክልሉ ልዩ ኃይል አባላት ተናገሩ። በተለይ ወጣቶች ከልጅነታቸው ጀምሮ የተሳሳተ አመለካከት ይዘው እንዲያድጉ ለማድረግ ለበርካታ አመታት ህዋት ከወደቀ መኖር ስለማይችሉ ለማንኛውም ትግል ተዘጋጁ ሲል መኖሩንም ተናግረዋል። ቡድኑ የትግራይ ህዝብ በየትኛውም የኢትዮጵያ ክፍል መኖር እንደማይችል አድርጎ ህዝቡን ሲያደናግር መቆየቱንም ነው የጠቆሙት። ቡድኑ ለልዩ ኃይሉ አባላት በቂ ስንቅ ስለማያቀርብላቸው በከፋ ችግር ውስጥ እንደሚገኙም ተናግረዋል። በትግል ሂደት ደግሞ ያለናንተ ኢትዮጵያ ውስጥ ሊያሸንፍ የሚችል ኃይል በፍጹም የለም አይኖርምም በማለት ሲሰብከን ኖሯል ብለዋል። ነገር ግን ጦርነት በተግባር አስከፊ መሆኑን ጓደኞቻቸው ከጎናቸው ሲወድቁ መረዳታቸውንም ነው የገለጹት። አመራሮች እነሱን ተዋጉ ብለው ካሰለፉ በኋላ የት እንዳሉ ሳይነግሯቸው እንደጠፉም አስረድተዋል። አሁን ባለው ሁኔታ በርካታ የትግራይ ልዩ ኃይል አባላት ለሀገር መከላከያ ሰራዊት እጃቸውን በሰላም የመስጠት ፍላጎት ስላላቸው አጋጣሚውን ነው የሚጠብቁት ብለዋል። በጽንፈኛው ቡድን ያሉ ሴረኞች ክልሉን ያለ ወጣት ያስቀሩት ነው በማለትም በውስን ግለሰቦች ሲራ የትግራይ ወጣት መቀጠፍ እንደሌለበትም አመልክተዋል። በትግራይ ክልል ከህዋት ተዛዝ የሚያፈገፈጉ ወጣት ወይም ኗሪ ካጋጠመ የሚወሰድበት እርምጃ ከባድ እንደሆነም ነው የተናገሩት። እጃቸውን ለሀገር መከላከያ ሰራዊት ከሰጡ በኋላ ምንም አይነት ችግር እንዳልደረሰባቸውና ሰራዊቱን ክብካቤ ያደረገላቸው እንደሆነም ገልጸዋል። የትግራይ ወጣት ላልተገባ አላማ ህይወቱን መስዋዕት ያደረገ መሆኑን ተገንዝበው በሰላማዊ መንገድ እጁን ለመከላከያ ሰራዊት እንዲሰጥም ጥሪ ያቀርበዋል። የህዋት የጥፋት ቡድን ታዳጊ የትግራይ ወጣት ቶችን ከቤተሰቦቻቸው በመነጠል በሚያደርገው ያፈናና ጥፋት ተልኮ በርካታ ወላጆች ሀዘን እንደገባቸውም የልዩ ኃይል አባላቱ አስረድተዋል። የትግራይ ወጣቶች በህወሓት የተሰበኩትን የተሳሳተ ትርክትና የስነ ልቦና ጭንቀት ለማስተካከል መንግስት አስፈላጊውን እንዲያደርግም ጠይቀዋል። መንግስት የጀመረውን ህግ የማስከበር እርምጃ በማጠናከር ህዝቡን በፍጥነት ነጻ እንዲያወጣና ወጣቶችንም ከእልቂት እንዲታደግ ጥሪ አቅርበዋል ሲል ኢዜአ ዘግቧል። ግብጽ በትግራይ የሚገኙ ፋብሪካዎች ጉዳይ አሳስቦኛል አለች። በትግራይ ከ10 ሚሊዮን ዶላር በላይ ኢንቨስት የተደረገባቸው ፋብሪካዎች አሉ ያለው አህራሙን ላይ ነው። በጦርነቱ የመውደም ስጋት ተደቅኖባቸዋል። መረጃ ለማግኘት አልቻልንም። እንዲጠበቁም ባለማቀፍ ደረጃ አፍሪካ ህብረትን ጨምሮ ጥሪ ልናቀርብ ነው ሲሉ በኢትዮጵያ የግብጽ ኢንዱስትሪ ፓርኮች ኃላፊ ተናገሩ ብሏል አህራም በዘገባው።